አሸባሪው የትግራይ ወራሪ ኃይል ከሰኔ ወር ጀምሮ በክልላችን መጠነ ሰፊ ወረራ ማካሄዱ ይታወቃል በዚህ ወረራም በርካታ የክልላችን አካባቢዎችን ተቆጣጥሮ መቆየቱ ይታወቃል በተለይ በምስራቁ የክልላችን ክፍል በሰባት ዞኖች እና በአንድ ትልቅ ከተማ አስተዳደር ውስጥ ገብቶ ከፍተኛ የሆነ የወረራ ስራ ሲያካሄድ ቆይቷል እነዚህ የተወረሩ አካባቢዎችን የሀገር መከላከያ ሰራዊት የአመራ ልዩ ሀይል እና ሚኒሻ ና ፋኖ በጋራ ባደረጉት የጥምር የእርምጃ አካባቢዎች በአሁኑ ሰዓት ነጻ መውጣታቸው ይታወቃል ስለዚህ ነጻ ከወጡ በኋላ በእነዚህ ሰባት ዞኖች አጠቃላይ የወራሪ ሀይል ከገባበት ጊዜ ጀምሮ ከፍተኛ የሆነ ጉዳት አድርሷል ስለዚህ ጠላት በሁሉም በደረሰባቸው ዞኖች እና አካባቢዎች ሰው የሆነ ፍጡር ይፈጽማቸዋል የማይባሉ ከፍተኛ የሆነ የጠላትነት ጥግን ያስመሰከረበት ጥላቻውን የገለጸበት ውድመት በክልላችን ህዝብ ላይ በክልላችን ተቋማት ላይ አድርሷል ማለት ነው እንግዲህ እነዚህ አካባቢዎች ነጻ ከወጡ በኋላ የክልሉ መንግስት ከፌዴራል መንግስቱ ጋር በጋራ በመሆን አካባቢዎቹ በፍጥነት ወደ ነበሩበት እንዲመለሱ ለማድረግ የሚያስችል ስራዎች ተጀምረዋል ማለት ነው ስለዚህ ይሄ ሰፋ ያለ ጉዳት መጠን በክልላችን ውስጥ ደርሷል ስለዚህ ይሄን የጉዳት መጠን እንዴት አድርገን ነው እንዲመለስ የምናደርገው እንዲያገግ የምናደርገው የሚለው ቀጥሎ በትኩረት እየተሰራ ያለ ስራ ነው ማለት ነው የመጀመሪያው እንግዲህ ክልሉ በአጠቃላይ ይህን የደረሰውን ጉዳት በአጭር ጊዜ ውስጥ ወደነበረበት ለመመለስና ወደ ነበረበት የመመለስ ብቻ ሳይሆን ከዛ ከፍ ባለ ደረጃ የሚሰሩበትና በፍጥነት ለህብረተሰቡ አገልግሎት መስጠት የሚችሉበት ሁኔታ ለመፍጠር እንዲያስችል ክልላዊ የስትሪንግ ኮሚቴ ተቋቁሟል ይሄ ክልላዊ የስትሪንግ ኮሚቴ በበላይነት ሆኖ ይሄን የመልሶ ማቋቋም ስራውን የሚመራ ከክልሉ ከፍተኛ አመራሮች ስብስብ የሆነ ስትሪንግ ኮሚቴ ተቋቁሟል ይሄ ስትሪንግ ኮሚቴ ቅዶችን አዘጋጅቶ በየአካባቢው የደረሱ ድመቶችና ጉዳቶችን በአጭር ጊዜ ውስጥ ወደነበሩበት የሚመለሱበት ሁኔታ ለመፍጠር የሚያስችል ክልላዊ ሀላፊነት የተሰጠው ኮሚቴ ተቋቁሟል ሁለተኛው የተሰራ ያለው ስራ እነዚህ በሰባቱና በአንዱ ከተማ አስተዳደር ውስጥ የደረሱት ጉዳቶች በመጠንም በአይነትምና በጉዳት ግምትም በመጀመሪያ ደረጃ መጠናት ስላለበት ይሄን የሚያጠና ቲም በሁሉም ዞኖች ተሰማርቷል ማለት ነው ይሄ በስድስት ግንባሮች በሰባት ዞኖች ከክልል ቢሮዎች በክልላችን ከሚገኙ አስር ዩኒቨርሲቲዎች በፌዴራል ደረጃ ደግሞ ከማዕከላዊ ሲክስ ባለስልጣን የተውጣጡ አባላት ያሉበት የደረሰውን አጠቃላይ ጉዳት በትክክል ለመገመት ለማወቅ የሚያስችል ጥናቶች የጠኑ ያሉት በአሁኑ ሰዓት በሁሉም ዞኖች አጥኚ ኮሚቴው ጥናቶችን እያጠና ይገኛል ይሄ ጥናት እንደተጠናቀቀ በአጠቃላይ በጉዳት ደረጃ ምን ያህል ነው ጉዳት የደረሰው በቁጥር ደረጃ ምን ያህል ነው የደረሰው ያ ደግሞ በገንዘብ ሲተመን ምን ያህል ይሆናል የሚለውን በመጪዎቹ ጊዜያቶች ለህዝባችን ይፋ የምናደርግ ይሆናል አሁን ግን በጥቅል ተዘዋውረን ባየንባቸው በተመለከትናቸው ቦታዎችም እናንተም በየሚዲያው ተዘዋውራችሁ አይታችሁ ለብረተሰቡ ስታቀርቡት እንደነበረው በጣም በርካታ የሆነ ጉዳት ደርሷል ይሄን ለማድረግ የሚያስችል በአሁኑ ሰዓት ጥናቶች ነው የሚገኙት ማለት ነው ይሄ አጥኚ ቡድኑም የተለያየ ሙያ ስብጥር ያካተተ ነው ከጤና ከትምህርት ከግብርና ቢካዝ የወደመ ሁሉም አይነት ስለሆነ ከሁሉም አይነት ሙያዎች ልምዶችን ባካተተ መንገድ አጥኚ ቡድን ወደ ሁሉም ዞኖች ተንቀሳቅሶ በአሁኑ ሰዓት ጥናቶች እየተጠኑ ነው የሚገኙት ማለት ነው ሶስተኛው እንግዲህ በፍጥነት መስራት ያለባቸው ደግሞ የመልሶ ማቋቋም ስራዎች አሉ እነሱን በአሁኑ ሰዓት በስፋት እየሰራንባቸው ነው የሚገኙት ይሄ የርሊ ሪከቨሪ አክቲቪቲ ተብሎ የሚወሰዱ ኢሚዲየትሊ አካባቢዎቹ ከጥላት ነጻ በወጡ ጊዜ መሰራት ያለባቸው በፍጥነት መከናወን ያለባቸው ተግባራት ተለይተው እየተሰሩ ነው የሚገኙት ማለት ነው ከዚህ አኳያ የመጀመሪያው የመንግስትና መንግስታዊ ተቋማቶች ወደነበሩበት የመመለስ ስራ ነው በፍጥነት እየተሰራ ያለው ማለት ነው ይሄ የመንግስት አመራሩን ወደ ቦታው የመመለስ የመንግስት ተቋማትን ወደ የቦታቸው የመመለስና መደበኛ የሆነ መንግስታዊ አገልግሎት ወደ መስጠት የሚያስችላቸው ሁኔታ እንዲመለሱ በማድረግ ረገድ ሰፊ ስራዎች ተሰርተዋል በዚህም በአሁኑ ሰዓት በሁሉም በተለቀቁ ዞኖች ና አካባቢዎች መንግስት እና የመንግስት አመራሩ የመንግስት ሰራተኛው ወደ ቦታው ተመልሶ አገልግሎት ለመስጠት የሚያስችለውን ስራዎች እየተሰሩ ነው ያሉት ዝግጅቶችን እየተደረጉ ነው ያሉት ከዚህ አኳያ በመጀመሪያ ደረጃ አንዱ ከሚሰራው ይሄ ነው ሁለተኛው የጸጥታና የህግ ማስከበር ስራዎችን ነው እነዚህ ነጻ በወጡ አካባቢዎች ላይ ወዲሁኑ የመንግስት መዋቅሩ እንደተመለሰ በተመሳይ መንገድ ደግሞ የጸታ መዋቅሩ ህግን ለማስከበር በሚያስችለው መንገድ መደበኛ ፖሊሱ አድማ ብተና ወደ ቦታው እንዲመለስ በማድረግ በአካባቢዎቹ ሰላምና ጠታን የማስከበር ስራዎች እንደዚሁ በልዩ ትኩረት እየተሰሩ ነው ያሉት በአሁኑ ሰዓት በሁሉም አካባቢዎች ያለን ክልላዊ የጸታ ኃይል ከፌዴራል የጸጥታ ኃይሎች ጋር በጋራ በመሆን አካባቢዎችን ሰላማቸው ደህንነታቸው የጠበቀ እንዲሆን ለማድረግ የሚያስችል ስራዎች እንደዚሁ በልዩ ትኩረት ተይዘው እየተሰሩ ይገኛሉ ሶስተኛው መሰረታዊ አገልግሎቶችን በፍጥነት ወደነበሩበት የመመለስ ስራ ነው ይሄ በመጀመሪያ ደረጃ ህብረተሰቡ የጤና ተቋማቶች ላይ አገልግሎት ማግኘት እንዲችል ሆስፒታሎቻችን ጤና ጣቢያቻችን እንዲጀምረው የማድረግ ስራ በሁሉም አካባቢዎች ተሰርቷል ተጀምሯል አሁን አትሊስት አገልግሎት መስጠት ወደሚችሉበት ደረጃ እየተሸጋገሩ ነው ያሉት በሂደት መሟላት ያለባቸው መስተካከል እና በዘላቂ የመልሶ ግንባታ ስራ ውስጥ ይዘን የምንሰራቸው ነገሮች እየተጠበቁ ነው እነሱን የማስጀመር ስራዎች እየተሰሩ ነው ያሉት በሁለተኛ ደረጃ የውሃ አቅርቦትን በተመሳይ መንገድ የውሃ አቅርቦትም እንደዚሁ ለህብረተሰቡ መሰረታዊ የንጹህ መጠጥ ውሃ አቅርቦትን በማቅረብ ረገድ ብዙዎች የተጎዱ ስለሆኑ በተንቀሳቃሽ መኪኖች አማካኝነት ለህብረተሰቡ ውሃ የሚቀርብባቸው ሁኔታዎችን በመፍጠር በማመቻቸት ህብረተሰቡ የንጹህ መጠጥ ውሃ አቅርቦት እንዲያገኝ ለማድረግ እንደዚሁ እየተሰራ ነው ያለው ሌላው የመሰረተ ልማት አገልግሎት ውስጥ መብራት በፍጥነት ወደ ነበረበት እንዲመለስ በማድረግ ረገድ እንደዚሁ በሁሉም አካባቢዎች አሁን ከሞላ ጎደል የተመለሰበት ሁኔታ አለ በቅርብ ደግሞ ባልተመለሰባቸው አካባቢዎች እንደዚሁ ለማስመለስ ወይም ሰርቪሱ የሚጀምርበት ሁኔታ ተይዞ በፍጥነት በመብራት ኃይል ተቋሙ በኩል በከፍተኛ ሁኔታ እየተሰራ ነው ያለው ይሄም በጣም በጥሩ መንገድ እየሄደ ያለ ነው ሌላው በቴሌኮሚኒኬሽን አገልግሎትም ነው እንደዚሁ የሞባይል አገልግሎቱንም በፍጥነት ጀመር በማድረግ ረገድም በተመሳሳይ መንገድ በተለቀቁ ሁሉም አካባቢዎች ሊባል በሚችል መንገድ ከስር ከስር እነዚህ የቴሌኮም አገልግሎቶችም ሰርቪስ እንዲጀምሩ በማድረግ እንደዚሁ በተመሳይ መንገድ እየተሰራ ነው የሚገኘው ማለት ነው የባንክ ተቋማቶች እንደዚሁ በተመሳይ መንገድ አሁን በርካታዎቹ ተይዞ በነበሩ ዞኖችና ወረዳዎች የነበሩ የባንክ አገልግሎቶች እንዲመለሱ የማድረግ ስራዎች እንደዚሁ በተመሳይ መንገድ እየተሰሩ ነው የሚገኙት ይሄ በጣም በተሻለ ደረጃ መሰረታዊ የሚባሉትን አገልግሎቶች ወደ ነበሩበት እንዲመለሱ በማድረግና ህብረተሰቡ በፍጥነት አገልግሎቱን ማግኘት የሚችልበት ሁኔታ በመፍጠር ረገድ ስራዎች እየተሰሩ ነው ያሉት እነዚህን የበለጠ አጠናክሮ መስራት ያስፈልጋል ሌላኛው በፍጥነትና ቅድሚያ ከሚሰሩ ስራዎች ውስጥ በዚህ ጦርነት ምክንያት በርካታ የህብረተሰብ ክፍል ተፈናቅሏል ቅድም እንደገለጽኩት ወደ 3 ሚሊዮን የሚሆን አካባቢ ህዝብ ተፈናቅሏል እነዚህን ወደ ነበሩበት የመመለስ የማቋቋም ስራ እንደዚሁ በተመሳይ መንገድ ተጀምሯል ማለት ነው በአሁኑ ሰዓት በርካታ ሁኑ ተፈናቅሎ ከቀይ ርቆ የነበረውን ወገናችንን ነበረበት የመመለስ ስራ በከፍተኛ ሁኔታ እየተሰራ ነው ያሉት ከሞላ ጎደል አንዳንዶቹ መጠለያ ጣቢያዎቻችንን በአሁኑ ሰዓት እየተዘጉ ነው ወደ አካባቢያቸው ህዝቡ እንዲመለስ በማድረግና በአካባቢው ላይ ሆኖ ድጋፎች የሚገኙበትን የሚሰጡበት ሁኔታ እያመቻችን ነው የምንገኘው ሌላው እንግዲህ በጦርነት ተይዘው በነበሩ አካባቢዎች ላይ ያለው የህብረተሰብ ክፍላችን ደግሞ አስቸኳይ ምግብ እርዳታ ያስፈልገዋል ይሄን አስቸኳይ የምግብ እርዳታ በማቅረብ ረገድም የተጀመሩ እንቅስቃሴዎች አሉ በፍጥነት ለማድረስ ከፍተኛ ጥረት እየደረገ ነው ያለው በሁሉም በተለቀቁ ዞኖች አካባቢ አትሊስት የመጀመሪያ ደረጃ የምግብ ድጋፍ ለማድረግ የሚያስችል እንቅስቃሴዎችና የምግብ እርዳታዎች እየተጓጓዙ ያሉበትና ግማሾቹም በስርጭት ላይ በአሁኑ ሰዓት የሚገኙ ናቸው ይህን አጠናክረን በመቀጠል የበለጠ ህብረተሰባችን የደረሰበትን ጉዳት ለማከም እና የረሃቡን ለማስታገስ የሚያስችል ድጋፎችን ለመስጠት ከፍተኛ ጥረቶች እየተደረጉ ነው ያሉት ስለዚህ እነዚህን በመጀመሪያ ደረጃ መሰራት ያለባቸው የሚባሉ የመለሶ ማቋቋም ጉዳዮችን ለይተን እነዛን በቅድ ይዘን በከፍተኛ ሁኔታ በሁሉም አካባቢዎች ለማሟላት እና ለመስራት ጥረቶች እየተደረጉ ነው ያሉት ከዚህ ጎን ለጎን ደግሞ የደረሰው ጉዳት ውድመት ምንድን ነው የሚለውን ዜጎች እንዲረዱት የአለም አቀፍ ተቋማት እንዲረዱት ጋዜጠኞችና ሚዲያዎች እንዲረዱት በማድረግ ረገድም የማስጎብኘት አካባቢዎቹን የተለያየ ህብረተሰብ እንዲጎበኛቸው በማድረግ እንደዚሁ እየተሰሩ ነው ያለው ምን ያህል የአማራ ህዝብ በዚህ ጦርነት ግፍ እንደደረሰበት ምን ያህል ንብረቱ ሀፍቱ እንደወደመበት እና ይሄ ጥላት ምን ያህል የጭካኔ ጥግ ያሳየባቸውን አስነዋሪ ተግባሮች የፈጸመ መሆኑን በሚያሳይ መንገድ ህብረተሰቡ መረዳት መገንዘብ ስላለበት ይህን ለማድረግ የሚያስችሉ የጉብኝት ስራዎችን በተመሳይ መንገድ እየተሰሩ እንደሆነ ለመግለጽ ነው እንግዲህ በቀጣይም እነዚህን ስራዎች የበለጠ አጠናክረን እንቀጥላለን ከቀጣይ አኳያ በጣም ይሄ መልሶ ማቋቋም ስራ አንደኛ በከፍተኛ ደረጃ ሀፍት የሚፈልግ ነው ሰፋ ያለ የሀፍት ማሰባሰብ ስራዎች ይጠይቃል ይህን ሰፋ ያለ የሀፍት ማሰባሰብ ስራ ለመስራት ደግሞ በመጀመሪያ ደረጃ የጉዳት ጥናቱ ካለቀ በኋላ የጉዳት ጥናቱን መሰረት በማድረግ ክልላዊ የስትራቴጂክ ቅድ ይዘጋጃል ይሄን የወደመውን ሀፍት የደረሰውን ጉዳት እንዴት ነው በአጭር ጊዜ ውስጥ መልሰን የምንገነባው የሚለውን የሚመልስ የስትራቴጂክ ፕላን ዝግጅት ተጀምሯል እሱ የስትራቴጂክ ፕላን ዝግጅት ይበልጥ አጠናክረን በመቀጠል የተሻለ እና በአጭር ጊዜ ውስጥ ወደ መልሶ ግንባታ ስራ ውስጥ በመግባት አካባቢዎቹ ወደ ነበሩበት ይዞታ የሚመለሱበትን ሁኔታ ለመፍጠር በከፍተኛ ሁኔታ ትኩረት አድርገን እንደምንሰራ ለመግለጽ ነው በሌላ በኩል ደግሞ የደረሰው ጉዳት በጣም ሰፊና ትልቅ ከመሆኑ አኳያ የብዙ ኃይሎችን ትብብርና አንድነትን ይፈልጋል ስለዚህ ይሄን የመልሶ ግንባታ ስራውን ይበልጥ ውጤታማ ለማድረግ ድርሻ ያላቸው አካላት በሙሉ ተሳትፎ የሚያደርጉበት ሁኔታም መፈጠር አለበት ለዚህ ደግሞ የክልላችን ህዝብ የመንግስት ተቋማት ባለሀብቶች ዲያስፖራዎች በሰፊው ገዛና ድጋፍ ሊያደረጉ የሚችሉባቸው ሁኔታዎች ለመፍጠር የሚያስችሉ ሰፋ ያሉ የሀብት ማሰባሰብ ስራዎች እንሰራለን እነዚህን ይበልጥ አጠናክረን በመቀጠል ጠላት በተቻለ መጠን ማፈር የሚችልበት እንዲያፍር የምናደርግበት ትብብርና አንድነት ያስፈልገናል ማለት ነው። በአጭር ጊዜ ውስጥ እነዚህን የወደሙት ውድመቶችን አርመንና ሰርተን ተረባርበን ወደ ነበሩበት ሁኔታ ይኖራል ማለት ነው ከዚህ አኳያ እንግዲህ ዋናውና ትልቁ የድላችን ማጠናቀቂያና ማብሰሪያ የሚሆነው እነዚህን የወደሙ ሀብቶቻችንን ንብረቶቻችንን በአግባቡ ገንብተንና መልሰን በጦርነት ያገኘነውን ድል በመልሶ ማልማቱ ደግሞ በመድገም ይሄ ድላችን ሙሉ የሚሆንበትን ሁኔታ በመፍጠር ረገድ የሁላችንም ርብርብ እንደሚያስፈልግ ግንዛቤ እንዲወሰድ ነው ከዚህ አኳያ እንግዲህ ሚና ያላቸው አካላት በጣም ብዙ ናቸው እነዚህ ሚና ያላቸው አካላት ርብር ማድረግ እስከቻለው ድረስ በአጭር ጊዜ ውስጥ ክልላችንም ወደነበረበት መመለስ የሚያስችል ስራ መስራት ይቻላል በመጨረሻ ከመልሶ ማልማት አኳያ ማንሳት የምንፈልገው እንግዲህ ይሄ ስራ ቅንጅት ይፈልጋል ይሄ ስራ ትብብር ይፈልጋል ይሄ ስራ መናበብ ይፈልጋል ይሄ ስራ በጣም በርካታ አካላትን የሚያሳትፍ ከመሆኑ አኳያ በመንግስት ደረጃ በተቀናጀ መንገድ እንዲሰራ የሚፈለግ ስራ ነው ማለት ነው ስለዚህ አሁን አልፎ አልፎ የሀብት ማሰባሰብ ስራዎችን በክልሉ ስም ግለሰቦች አካውንት እየከፈቱ የገቢ ማሰባሰቢያ ስራ እናካሄዳለን እያሉ የጀማመራቸው ነገሮች አሉ ይሄ መቆም ያለበት ነው ክልሉ በተደራጀ መንገድ የወደመውን እና የደረሰውን ውድመት ጉዳት መነሻ እና መሰረት አድርጎ በሚያዘጋጀው ፕሮግራም መሰረት ሰፋ ያሉ የሀብት ማሰባሰብ ስራዎች ይሰራሉ ያ እስከሚሆን ድረስ በተናጠል ድጋፍ ማድረግ የሚፈልጉ ሰዎች በተናጠል ማገዝ የሚችሉ ሰዎች በመጡ ጊዜ እናስተናግዳቸዋለን ነገር ግን ለደረሰው ጉዳትና ጥፋት ግን ይሄ በየቦታው በየአካባቢው በግለሰቦች ተነሳሽነት ሀፍት እናሰባስባለን በሚል በክልሉ ህዝብና በደረሰው ጉዳት ስም ሀፍት ከማሰባሰብ ለጊዜው እንዲቆጠቡና ወደፊት ክልሉ በሚያደርገው ጥሪና በሚያደርጋቸው የገቢ ማሰባሰቢያ ፕሮግራሞች በመነጋገር ሁኔታዎቹን እያስተካከል እና በጋራ ተጋግዘን ሰፋ ላይ ሀብት ማሰባሰብ ስራ የምንሰራ መሆኑን ግንዛቤ ተወስዶ ነገር ግን ደግሞ በተናጠል ግን አሁንም ትምህርት ቤቶችን ጤና ጣቢያዎችን የግብርና ማሰልጠኛ ተቋማቶችን በእንስሳትም ድጋፍ አድርጋለሁ ደግፋለሁ የሚል ካለ ግን አሁንም ማስተናገድ ይቻላል በዛ ደረጃ ማህበረሰባችንን በአጭር ጊዜ ውስጥ የምናቋቁምበት የምናግዝበት የምንደግፍበት ሁኔታ ይኖራል ማለት ነው ከዛ በመለስ በሰብአዊ ድጋፍ ላይ የምግብ ቁሳቁሶችን የምግብ እርዳታዎችን አልባሳትን አቀርባለሁ የሚሉ አካላት ካሉ ተፈናቅለው ወደ አካባቢያቸው ለተመለሱ የህብረተሰብ ክፍሎች ና ሳይፈናቀሉም በነበሩበት አካባቢ ሆነው እንዲ ይነት ድጋፎች ና እርዳታዎችን ለሚፈልጉ ሰዎችም ማህበረሰቡ እና ልዩ ልዩ ተቋማት ድጋፋቸውን አጠናክረው እንዲቀጥሉ በዚህ አጋጣሚ ጥሪያችን ማስተላለፍ እንፈልጋለን ማለት ነው ሁለተኛው በአጭሩ ከዲያስፖራ አኳያ እንግዲህ ሁላችሁም እንደምታውቁት ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ አገር ቤት እንዲመጡ በክቡር ጠቅላይ ሚኒስትራችን አማካይነት ጥሪ መደረጉ ይታወቃል ጥሪ ከተደረገም በኋላ በርካታ የዲያስፖራ አባላት በጎ ምላሽ በመስጠት በአሁኑ ሰዓት በብዙ ሺዎች የሚቆጠሩ ዲያስፖራዎች ወደ አገር ቤት እየገቡ ነው ያሉት ስለዚህ እነዚህ ወደ አገር ቤት እየገቡ ያሉ ዲያስፖራዎችም ወደ አማራ ክልል መጥተው አማራ ክልልን እንዲያዩ እንዲጎበኙ እና የሚችሉትን ያክል ድጋፍ እንዲያደርጉ ክልሉ ዝግጅት አድርጓል በዋነኛነት ሶስት አላማዎችን ታሳቢ አድርጎ ዝግጅት አድርጓል ማለት የመጀመሪያው እንግዲህ ከዲያስፖራው ማህበረሰብ ጋር ይበልጥ ህብራችንን አንድነታችንን የምናጠናክርበትና በዘላቂ ክልላዊ ጉዳዮች ላይ የምንመካከርበትን በዘላቂ ሀገራዊ ጉዳዮች ላይ የበለጠ እየተመካከል ሀገራችንን ወደተሻለ የእድገት የብልጽግና ማማዎች ማስቀመጥ የምንችልበት ሁኔታ በመፍጠር ረገድ ምክክሮችን ውይይቶችን የምናደርግበት ጉዳይ እንደ አንድ ታሳቢ ተወስዷል። በሁለተኛ ደረጃ ደግሞ ያው ክልላችን በከፍተኛ ሁኔታ በአሸባሪው ሀይል ወረራ ተፈጽሞበታል በዚህ ወረራ አማካኝነትም በርከት ያሉ የክልላችን ዞኖች ጉዳት ደርሶባቸዋል በዚህም ምክንያት ይሄ የደረሰውን ጉዳት እንደገና ለመገንባት በሚደረገው ጥረትም ዲያስፖራው የደረሰውን ጉዳት ተመልክቶ አይቶ የበኩሉን አስተዋጽኦ ማድረግ የሚችልበት ሁኔታ መፍጠርን ታሳቢ ያደረገ አላ ማስቀምጠን እየሰራ ነው ያለ ነው በሶስተኛ ደረጃ ደግሞ የዲያስፖራው ማህበረሰብ እውቀትም ገንዘብም ያለው ሀይል እንደመሆኑ መጠን በክልላችን ውስጥ ባሉ የኢንቨስትመንት አማራጮችም ላይ መሰማራት የሚችልበትንና ለኢንቨስትመንት ዘርፉ ማበብ መጎልበት ማደግ የበኩልን አስተዋጽኦ ማድረግ የሚችልበት ሁኔታ በመፍጠር ረገድ አቅደን ዝግጅት አድርገናል ከዚህ አኳያ የመጀመሪያው እነዚህን አላማዎቻችን ለማሳካት በክልል ደረጃ የሚካሄዱ ፕሮግራሞች አሉ እነዚህም ፕሮግራሞች የመጡ የክልላችንም ከክልላችንም ውጭ ያሉ የሀገራችን ዲያስፖራዎች የሚሳተፉባቸው መርሃ ግብሮች ናቸው የመጀመሪያው እንግዲህ የጉብኝት መርሃ ግብር አለ ይሄ የጉብኝት መርሃ ግብር ጉዳቱ በደረሰባቸው አካባቢዎች ላይ ምን አይነት ጉዳት ነው የደረሰው ህብረተሰባችን በምን ሁኔታ ውስጥ ነው የነበረው ምን አይነት ጉዳቶች በክልል ውስጥ ደርሰዋል የሚለውን በአይኑ ተመልክቶ መደገፍ የሚችለውን ያክል መደገፍ እንዲችል የሚያስችል ፕሮግራም ተመቻችቷል ይሄ ጉብኝት በተናጠልም ሆነ በቡድን የዲያስፖራዎቹ በተለያዩ የክልላችን ዞኖች ተንቀሳቅሰው ማየት መመልከት የሚችሉበት ሁኔታ ተመቻችቷል ማለት ነው ሁለተኛው እንግዲህ የደረሰውን ጉዳት ደግሞ በኤግዚቢሽን የምናሳይበትም አለ እንደዚሁ በሁሉም ዞኖች የደረሰውን ውድመት ጉዳት የሚያሳዩ የኢንቨስትመንት አማራጮችን የሚያሳዩ የዲያስፖራውን ተሳትፎ የሚያሳዩ የኤግዚቢሽን መርሃ ግብሮች ተዘጋጅተዋል በነዚ ኤግዚቢሽን አማካኝነትም እንደዚሁ በርከት ያሉ ዲያስፖራዎች ተገኝተው ዲያስፖራዎች ብቻ ሳይሆን የሀገራችን ህዝቦችም ተገኝተው ማየት መመልከት የሚችሉበትን እድል የሚሰጥ በዚሁ በባህር ዳር ከተማ የሚዘጋጅ የኤግዚቢሽን ፕሮግራሞችም ተዘጋጅተዋል በሶስተኛ ደረጃ ሲምፖዚየሞች ተዘጋጅተዋል ይሄ ጥናታዊ ጽሁፎች ቀርቦ በነዛ ጥናታዊ ጽሁፎች አማካኝነት ከዲያስፖራው ጋር የምንመካከርበት ና በዘላቂነት እንዴት አድርገን ነው በክልላችንም ሆነ በሀገራችን ባለ ልማት ውስጥ እና የሀገር ግንባታ ውስጥ የዲያስፖራው ሚና ከዚህ በላይ እንዴት ማድረግ ይችላል የሚለውን በተለይ ዲያስፖራ አሁን በህልውና ዘመቻው ላይ ያሳየው ተነሳሽነት ያሳየው ቁርጠኝነት ያሳየው አንድነት የበለጠ በሌሎቹ መስኮች የሚደገምበትና የሚያድግበት የሚጎለበትበት ሁኔታ በመፍጠር ረገድ አሁንም በሰፊው ለመስራት የሚያስችሉ ውይይቶች ምክክሮች አሉ ሲምፖዚየሞች እዚህ ዳር ላይ እንደዚ በተመሳይ መንገድ በሶስት ርዕሰ ጉዳዮች ላይ ትኩረት የሚያደርጉ ሲምፖዚየሞች ተዘጋጅተዋል የመጀመሪያው እንዳልኩት በዲያስፖራው የቀጣይ ሚናው አንድነቱን ትብብሩ እንዴት አድርገ ነው ማጠናከር የሚቻለው እንዴት አድርገ ነው ማጠናከር ያለብን በሚለው ላይ ትኩረት የሚያደርጉ ጽሁፎች ይቀርባሉ ሁለተኛው በአጠቃላይ እንደ ክልል የደረሰው ጉዳት ምን ይመስላል ይህን ጉዳት እንዴት አድርገን ነው መልሰን ልና ለማወን የሚለውን የሚገልጽ እንደዚሁ ጽሁፍ ይቀርባል ሶስተኛው ደግሞ የክልሉ ኢንቨስትመንት አማራጭ በአጠቃላይ በጣም ሻል ባለ ደረጃ ዲያስፖራው እንዴት አድርጎ ነው በክልል ውስጥ በኢንቨስትመንት ተሳትፎ ማድረግ የሚችለው የሚለውን የሚያሳይ ጽሁፉ የሚቀርብ ና በእነዚህ ጽሁፎች ላይ ከዲያስፖራው ጋር የምንመካከርባቸው ምንወያይባቸውና የበለጠ ትስስራችን አንድነታችን አጠናክረን ይሄን ጥላት በመደምሰስ ያሳየናቸውን ትብብሮችና አንድነቶች በሌሎች አውዶችም በት ሁኔታ በመፍጠር ረገድ መነሻ የሚሆኑ ዝግጅቶች ተዘጋጅተዋል ማለት ሌላው እንግዲህ የባል ፕሮግራሞች አሉ። የበአል ፕሮግራሞች ገናን በላሊ በላ እናከብራለን ገና በጣም ትልቅ ባል ነው የቱሪስት መዳረሻ የሆነው በቅዱስ ላሊበላ እና በላሊበላ ከተማ በመገኘት ገና እንደዚሁ በደመቀ ሁኔታ እናከብራለን እዛ ላይ ዲያስፖራዎች የሚታደማሉ ሌሎች አካላትን በታደሙበት በዛው ሳለ ደግሞ የቱሪዝም መነቃቃት እንዲኖር የሚያስችል ፕሮግራሞች ይካሄዳሉ ሌላው እንግዲህ ጥምቀትን ደግሞ በጎንደር እናከብራለን እዚሁ በተመሳይ መንገድ እዛም የጥምቀት በዓሎች ይካሄዳሉ የኪነ ጥበብ ፌስቲቫሎች አሉ ጉብኝቶች ይካሄዳሉ እነዚህን ጉብኝቶች በተመሳይ መንገድ ዲያስፖራውም በተገኘበት ሌሎች የህብረተሰብ በተገኙበት በደመቀ መንገድ የምናከብራቸው ፕሮግራሞች አሉ ማለት ነው ስለዚህ የመጡት ኢትዮጵያውያንና ትብለ ኢትዮጵያውያን በነዚህ በክልል ፕሮግራሞችም ላይ የነቃ ተሳትፎ እንዲያደርጉ እና እንዲታደሙ በዚህ አጋጣሚ ጥሪያችን እናስተላልፋለን ዝርዝር ጉዳዮችን እና ዝርዝር መረጃዎችን ከፈለጉ ደግሞ አንዱ አዲስ አበባ ላይ ኦፊስ አለን አራት ኪሎ የሚገኘው የኢንቨስትመንት ላይዘን ኦፊስ አለን በኢንቨስትመንት ላይዘን ኦፊሳችን አማካኝነት እዛ የዲያስፖራ ሪሰፕሽን ሩም ተዘጋጅቷል እዛ ላይ አጠቃላይ ዝርዝር ፕሮግራሞችን እና መርሃ ግብሮቹ ማግኘት ይችላሉ እዚህ ደግሞ በክልል ደረጃ ደግሞ የባህልና ቱሪዝም ቢሮ በኩል መመዝገብ እና ፕሮግራሞቻችን ላይ አቴን ለማድረግ ያላቸውን ፍላጎት በመመዝገብ እንዲያረጋግጡና የተዘጋጁትን ፕሮግራሞች እንዲታደሙ እንፈልጋለን ማለት ነው ስለዚህ እነዚህ ሰፋ ያሉ ዝግጅቶች ኦልሞስት ከዛሬ ጥቅምት ከታሳስ 25 ጀምሮ እስከሚቀጥሉት ጥር ጥምቀት እስከሚያልፍ ድረስ ፕሮግራሞች አሉ ማለት ነው ክልላዊ ፕሮግራሞች በእነዚህ ፕሮግራሞች የመጡ ኢትዮጵያውያን እና ትውልደ ኢትዮጵያውያን እንዲታደሙ እንዲገኙና ና እንድንመካከር እንድንወያይ እና ደግሞ የቻሉትን ያክል ደግሞ ድጋፍ እንዲያደርጉ በዚህ አጋጣሚ ጥሪያችንን እናስተላልፋለን